ይኸውልሽ ትቆይብኝ ቆይ የራስሽ ጉዳይ ምን ደርሽ የመጣው አረም አልጠበቅሽኝ እንኳን እሺ አንይ እንደሆነ አልሄድም ሲጀመር ለራሴ ስንት የሚያስበኝ ነገር አለ ምን ሆንሻለም አረ ተይኝ እናቴ የሚናገርም አይደለም ያሳፍራል ቆይማ እንጀራ ለምጠልሽ ነው የሆንሽውን ማ ትነግሪኛለሽ ትንሽ ይሄን ይበላ ትንሽ እያደረገሽ አምጪልኝ የእጇም እንዳታመኝ ታጠብኝ እሺ አበዛ ያው እዛ አድርገሽ አምጪ ስላችኝ እንደዚህ አመጣሁልሽ ነካሽ እንዶ ከአሰለፍ ከመገጅማ አራሽ መታለግኝ ያረክሽ በሳል ይቀልሻል አለፈው አይደለም የጉዳን ማይልሽ ወፍጮ ቢላስፈጭጂ ዘው ተለጣጠመና ድንገት ነው እንግዲህ ስልሳይ ያው በርበሬውን እዛው ገስታ እዛው ቀመን ባያፍ ጨምራ ደሞኩ ከነ ከዘራው ነው የምታስፈጭው ያው አለማውን እንደ ሚስተር ታውጪ ነው ሳልፈልግ ሚስተር ታውጪ ነው እኔ ለባሌ የምለው በርበሬውን ራስ አጆን የሚያቀው እኔ ግን የምገዛው ቀላቲ በርበሬ ነው እስቲ አምጪ ዝም ብሎ እንደምትሽ በአለም አቀፍ እውቅና ተስቷል ዝም ብሎ እንዳሰለ ተራ በርበር አለም